ሰላም እንዴት ናችሁ? አሁን ማሳያችሁ እንዴት አንድ ቪዲዮ ወደ HTML ፋይላችን ወደ እዚህኛው ዌብሳይታችን እንዴት ማስገባት እንችላለን የሚለውን ነው የምናየው። እሺ ቪዲዮ ራሱ የሆነ HTML ኤሌመንት አለው። ቪዲዮ ክሎዚንግም ኦፕኒንግም ክሎዚንግም ታግ አለው። ከዛ እዚህ እንዴት ነው የምናስገባው? ቪዲዮ መጀመሪያ ፎልደራችሁ ላይ ማስገባት አለባችሁ። እኔ እዚህ ጋር እንደምታዩት አለኝ ቤዚክ html.mp4 ሚል ቪዲዮ አለኝ ማለት ነው። ከዛ እዚህ ጋር መጥቶና ሶርስ ልክ እንደ ኢሜጅ እንደምናስገባ ነው ማለት ነው ሶርስ። ከዛ ቤዚክ እዚህ ጋር ማጣት ጀምሮ ራሱ በስሙ ጀምሮ እዚህ ጋር ያመጣላችኋል። ቤዚክ html.mp4 ይሄን ያው ፋይል ነው ይላል። አዎ እንለዋለን። ሴቭ እንለውና እንውስድ መጣ ኢሜጅ መጣ። ግን እንደምታዩት ኮንትሮል ማድረግ የለም ኦር ደግሞ መክፈት አንችልም። ቪዲዮ ልክ እንደ ኢሜጅ ነው ኤግዚስት ያደርገው ማለት ነው። ቪዲዮ ነው ግን መክፈት አንችልም ኦር መዝጋት አንችልም። ኮንትሮሎቹ አላመጣልንም። ስለዚህ ምንድነው ማድረግ ያለብን? እዚሁ እንሄድና ኮንትሮልስ ሚል አትሪቢዩት ነው የምንሰጠው። ኮንትሮልስ እንለዋለን፣ ሴቭ እንለዋለን። ፋይላችን ጋር ስንሄድ ያው ያመጣልናል ማለት ነው። ሰላም እንዴት ናችሁ? አሁን ምን አለ ፈርስት ከሲኤስኤስ ጋር ሊንክ እንዲያደርግልን የሆነ ከሚያዙ ነገሮች ኢንፎርሜሽኖች ማለት ነው። ኢንፎርሜሽን ከዛ ያሉ ቀጥታ ይመጣላችኋል። ይሄው ራሱ አስቀምጥ ፕሌይባክ ስፒድ ኦር ዳውንሎድ ማድረጊያ ምናምን ያለው ቪዲዮ አስገባን ማለት ነው።